ለለቱ የመጨረሻው ዳደረግነው መረጃችን ነው የምናልፈው ሰሞኑን የተሰማው ከወደ ካናዳ የካናዳ ዜግነት ያላት ትውልደ ኢትዮጵያዊቷ ማርያም ጸጋዬ በብሬክስ ስሩ ፋውንዴሽን በተዘጋጀው 6ኛው ዓለም አቀፍ የሳይንስ ቪዲዮዎች ውድድር በማሸነፍ የመጀመሪያዋ ካናዳዊ አሸናፊ ለመሆን በቅታለች። የ17 ዓመቷ ትውልደ ኢትዮጵያዊቷ ታዳጊ ውድድሩን ያሸነፈችው ከ124 ሀገራት በተውጣጡ 5600 ታዳጊ ተማሪዎች የቀረቡ አስተማሪና ስረጃ የሳይንስ ቪዲዮዎችን በመብለጥ እንደሆነም ታውቋል። ታዳጊዋ ማርያም በውድድሩ አሸናፊ በመሆኗ ለራሷ ለትምርት ቤቷና ለመምህሯ የሚከፋፈል $400,000 ማሸነፍ የቻለች ሲሆን ከዚህ ውስጥ $250,000 የተሰጣትን ትምርት እድል ወጪ ለመሸፈን ሲውል $100,000 ደግሞ በምትማርበት ፎርት ማክ ትምርት ቤት የሳይንስ ላቦራቶሪ ለመገንባት ይውላል ነው የተባለው። ቀሪው $50,000 ደግሞ በመምህሯ ለሆነችው ካትሪን ቭላዲስካ የሚበረከት መሆኑ የተነገረ ሲሆን ማርያም ጸጋዬ ተወዳድራ ያሸነፈችበት አስተማሪ ሳይንሳዊ ቪዲዮ ኳንተም ታነሊንግ የተሰኘውን ጥልቅ የፊዚክስ ሳቤ በቀላሉ ለማስረዳት የቻለችበት ስለመሆኑም በውድድሩ አዘጋጆች ምስክርነት ተሰጥቶበታል። ከ13 እስከ 18 ዓመት ዕድሜ ላይ የሚገኙ ታዳጊዎች በተለያዩ ሳይንሳዊ ሳቢዎች ላይ ተመርኩዘው በ3 ደቂቃ ጊዜ ውስጥ ቀለል ያሉ አስረጅ ቪዲዮዎችን የሚያቀርቡበት ነው የተባለው። ውድድሩ ያሸነፈችው ማርያም ጸጋዬ ለካናዳ የመጀመሪያ የሆነውን ሽልማት በማስገኘቷ የሀገሪቱ ጠቅላይ ሚኒስትር ጀስቲን ትሩዶ ሳይቀሩ በይፋዊ የትዊተር ገጻቸው ሁላችንንም ስላኮራሽን እናመሰግናለን የሚል መልእክታቸውን አጋርተዋል። እኛም ደጊተ መንደጊ አኩርተሽናል ብለናል።